የፍርድ ቀን ትንሽ ሳለሁ በሕፃንነት ዘር አልነበረም ወሳኝነት። ሽማግሌው አባቴ አሮጊቷ እናቴ አገር ነበር ወንድም እህቴ። ሰልጥኜ ተማርኩና አርጅቼ አእምሮ የጠፍቶ ሕሊናዬን ስቼ ታናሽ ታላቁን አማትቼ ጠላቶቼ ሆነዋል ዘመዶቼ። ይኸዋለሁኝ በደፈናው ያሳደገኝ አርፎ የዘረፈኝን ሳማው። ሕፃንነት ተመልሶ ዛሬ ቢገኝ ትምህርቱንም እንኩ ባልኩኝ የባጡን ስል የብብቴን ጣልኩኝ። አዋቂነት ከተሞላው ባለጌነት ሞት ይሻላል በሕፃንነት። ክፉኝ ፈንጣጣ ይዞ ባይለቀኝ ለከፍተኛ ነቀርሳ ባልዳረገኝ። እያለሁ እንደሌለሁ ተቆጥሬ ደባል ሆኛለሁ በሀገሬ። በማን ልፈርድ አማረርኩኝ? ማንንስ አንተ ነህ ብዬ ከሰስኩኝ? ወርቄን በመዳብ ይኸው ለወጥኩኝ። እንዳላዝን ተከፍቼ እንዳልስቅ ተደስቼ እንዳልጠይቅ ፈርቼ እንዳልሳደብ አምቼ የት ልቀመጥ በልቼ የትስ ልግባ ሸሽቼ። የሚገርመው አሳዛኙ መካሪዎች አልተገኙ። አዛውንቱ ተቀምጠው ምንስ ብለው ይዳኙ? ቀማኝነት ዘራፊነት ሆኗል ስልጣኔ። አገሩ ተከፍሎ ይሁን ለወገኔ። እውነት ይዞ መከራከር ዛሬ ቀርቷል። በሐሰት በቅሚያ ሁሉም ተደራጅቷል። የአምላክን ጉዳይ ችላ እንበል ብሏል። ፍርድ የለም እያለ ብዙ ተቀማጥሏል። እንዲያው ሊሆን ነው ብዙ ቀንም የለው። አምላከ ኢትዮጵያን አሜን እንበለው። የተስማማው እጅ ነሳው በዳር ቆሞ የሚያገሳው ፈራጅ አለ ብዬ ብለው አላገጠ ሳቅም ያዘው። ሰው ለካ አይማርም ታሪክም አይረዳ። ዝርፊያና ጥላቻ ሲሆን እንደ ዕዳ ማምለጥም አይቻል በላይም ባዕዳ። የአምላክ ቁም ነገሩ ዕዳ ሲከፍል ነው ተገልጾ ይታያል ድብቅ የነበረው። የትላንት ተከሳሽ በቀን ሲዘረፉ በነጣቂ ሰዎች ሲደፉ ሲገፉ ጎሻላቸውና ሐሰት የለፈፉ ሞት እንኳን ነሳቸው አንዴ እንዳያርፉ። ፈራጅ የለም ብለው እየተናገሩ ቀኑን ሳይጨርሱ ማታ ተባረሩ። ጉቦኛ ቂመኛ ነጣቂ ሲደሰት ዘረኝነት ደምቆ ሲገኝበት ሹመት ባለቤት ተባሮ ደባሉ ሲያዝበት አያጠራጥርም ፍርድ ቀን አለበት። ፋይል ተስተካክሎ ሐሰት የሌለበት ባለቤት ተከብሮ አሜን የሚልበት አያጠራጥርም ፍርድ ቀን አለበት። ዛሬ ድብቅ ቢሆን ነገ ይገለጣል። ዘረኛው ቀማኛው ፍርዱን ይቀበላል። ከሃዲም ክፋቱን እውነቱን ያውቀዋል። አታላይ አይኖርም በአፉ ደልሎ መኖር አይቻልም በሐሰት ተምሎ። ፈራጅ አለ እያልን ከተቀለደብን እንጠባበቀው ብዙ ቀንም የለን። ማስረጃ ለማግኘት የክፋትን መዘዝ ታሪክ መዝግቦታል ድርሻቸውን ደሞዝ። ማን ያመለጣለ ሳይቀጣ ከቶ ፈራጅ አለ ሲሉት አላግጦና ሰምቶ። ፍርድ ቀን አለብን አንሁን ፈዛዛ አጥፊና ከሃዲ ቀማኛ ቢበዛ። አንደኛው ለአንደኛው አፍ ይዞ ይስቃል። አምላክህ የታለ ሰምቻለሁ ሞቷል። ተሽቀዳደምና ይልቁን አግዘኝ የአባቴ እናትህን ንብረትህን ግዛኝ። ግፍና ጉበኛ ተስማምተው እያሉ መጨረሻው ይኸው ፍርድ ቀን ያያሉ። የታሪክ ተማሪ ግፍን የቀመሰ የሚረዳው ያጣ ብዙ ያለቀሰ ጓደኛ የከዳው ዘመድ የከሰሰ ይግባኝ ተብሎበት ክፋቱ የባሰ ክፍያ ሊደርሰው ፍርድ ቀን ደረሰ። በቅሚያ ንብረት ላይ ተስፋፍቶ የተኛ ተገፍቶ ይቀርባል እውነተኛ ዳኛ። ጨለማው ተገፎ እውነት ሲደነገግ ማስረጃ ማቅረቡ ምንም አያስፈልግ። አለጌ ወስላታ አገር አሰዳቢ ታሪኩን ከሃዲ ግፈኛ ሐሳቢ እንዲሁ አይኖርም ሆኖ ተሳዳቢ። ጊዜው እያለቀ ሰዓቷ ደርሳለች። የጠበቅናት ጊዜ በጣም ተቃርባለች። ፌዘኛው ቀልደኛው በአምላክ ያላገጠ ፈራጅ አለ ስንል እንደው የማገጠ በአደባባይ ቆሞ ይኸው ተጋለጠ። በሌብነት መንገድ የተሳተፈ ሰው አእምሮን አጥቶ አገሩን ሲዘርፈው እንዴት የፍርድ ቀን ምንኛ ተረሳው? ወይስ አላመነም በአምላክ ፈራጅነት ያዋጣኛል ብሎ ይኸው ቀማኝነት? ኑሮዬ ነው ብሎ ሰልጥኖ በደርጎ ሬሳው አይገኝ ቦታው ተፈልጎ። ኃይልና ሥልጣንን በእጁ የያዘ ልቅሶ ሲበዛበት ድብቅ ጦር አዘዘ። የተደላደሉት አምላክ የለም ብለው ሳይሰናበቱን ሄደዋል ሮጠው። ፈራጅ አለ ብለን የሚያምነን አተናል። እንዲያውት ሊሆን ነው ጊዜው ይኸው ቀርቧል። የተማሩ መስለው ለካ አልገባቸውም የአምላክ ፈራጅነት ቀጠሮ የለውም። እግዚኦ አይባልም ከተባለ ቆየ ይኸው ሊከፈል ነው በውኑ እያየ።
ስልጣኔ ሆኖ ግፍ የለም ብለዋል። በንቀት በድፍረት ሙታንን ገፍተዋል። የአምላክን ነገር እርሱት ብለውናል። ይኸውና ዛሬ ለፍርዱ ቀርበዋል። አምላከ ኢትዮጵያ ፈራጅ መሆኑን ያስተካክለው ነው ሕገ መንግሥቱን። የአደራ ልጅነት አላት ከመቤት፣ አታሳፍረንም እርጅንን በላት። የተቆረጠ ቀን ፍርድ ቀን ብለናል። የማያምን ሁሉ አሁን ይሰሙናል። መጨረሻው ደርሶ ጨለማው ሲወገድ አሜን አሜን እያልክ ለአምላክህ ነው መስገድ።